ኮንቴንቶችን አግኝቻለሁ። ግን የምሳት ላይ ተረዳሁት ሁሉንም ነገር ልክ እየሰራሁ ነበር። ይህን ነገር ለመስራት ጥቂት ወር ብቻ ይበቃ ነበር። ቆይ ላብራራላችሁ። በዚህ ቪዲዮ ላይ የማሳያችሁ የሾርት ቻናል እንዴት በጥቂት ጊዜ ውስጥ ብዙ ሚሊዮን ቪውዎችን ለማግኘት የተጠቀምኩበትን ስትራቴጂ ነው። እስከ ቪዲዮ ፍጻሜ ድረስ ተከታተሉ። የመጀመሪያው ስቴፕ ክሬት አ ብራንድ። በዚህ ቦታ ላይ ምን አይነት ፎንትና ከለር እንደምትጠቀሙ ወስኑ። ለመጀመር ግን ሎጎ እና ባነር ያስፈልጋችሁ። እነሱን ለመስራት የምትፈልጉትን የፎቶ ኤዲተር መጠቀም ትችላላችሁ። ሁለተኛው ስቴፕ ፒክ አ ኒች። ምንም አይነት ኒች ሳትመርጡ ዝም ብላችሁ ቪዲዮዎችን አፕሎድ ያደርጋችሁ ከሆነ በዚህ ፕላትፎርም ላይ እንደዛ አይሰራም። ስለዚህ የምትፈልጉትን ኒች ምረጡ። ግን እርግጠኛ መሆን ያለባችሁ ነገር የምትመርጡት ኒች ሰው ሊያየው የሚችል ኒች መሆን አለበት። ኒቻችሁን ለማምረት ቻትጂፒቲን በመጠቀም ዩቲዩብ ላይ ፖፑላር የሆኑትን ኒቾች በማየት ማምረት ትችላላችሁ። ወይም ደግሞ ወደ ዊኪፒዲያ በመሄድ የሆቢዎችን ሊስት በማየት እናንተ የምትፈልጉትን መምረጥ ትችላላችሁ። ከዚያም ወደ ሶስተኛው ስቴፕ እንሄዳለን፣ አናላይዝ አዘርስ። በዚህኛው ስቴፕ ላይ በእናንተ ኒች ያሉ ትላልቅ ቻናሎችን በማየት ምን አይነት ኮንቴንት ቫይራል እየወጣ እንዳለ ሪሰርች ትሰራላችሁ። ሪሰርቹን ከሰራችሁ በኋላ ስለምትሰሩት ኮንቴንት ሀሳብ ይመጣላችሁ። ከዛም ቪዲዮውን ወደ ማዘጋጀት እንሄዳለን። ቪዲዮውን ስትሰሩ ኦቨርቲንክ አትደርጉ። የመጀመሪያ ቪዲዮአችሁን ቀለል አድርጋችሁ ስሩትና ማፕሎድ ከሱ ቪዲዮ ላይ በመነሳት በቀጣይ ኢምፕሩቭ የምታደርጉትን ነገር ትፈልጋላችሁ። ለምሳሌ በቀጣይ 5 ቪዲዮዎች ላይ ጥሩ የሆኑ ትራንዚሽኖችን ለመጠቀም ሞክሩ። ጥሩ ሳውንድ ኢፌክት፣ ጥሩ ከለር፣ እነዚህ የእናንተን ቪዲዮ ኳሊቲ ከፍ ያደርጋሉ። ሳላቋርጥ ለ3 ሳምንታት ከለቀቁ በኋላ የመጀመሪያ ቫይራል ቪዲዮ ሰሩ። ስቴፕ 4 ክሬት ዮር ፎርሙላ። 10 ሾርቶችን አፕሎድ ካደረጋችሁ በኋላ ቪዲዮቻችን አናላይዝ ማድረግ ጀምሩ። የትኞቹ ቪዲዮዎች ጥሩ እየሰሩ እንዳሉና የትኞቹ ደግሞ እንዳልሆኑ ተመልከቱ። በጣም ማየት ያለባችሁ ነገር ቪው ካውንት፣ ሪቴንሽን እና ስዋይፕ ሬት ማየት አለባችሁ። ደግሞም ከዚህ በፊት ሰርታችሁ ጥሩ ቪው ያላቸውን ሾርቶች ከሌላ ሾርቶች ምን እንደሚለያቸው እዩና የእናንተን ቫይራል ሬሲፒ ሊስት ጻፉ። እኔ የጻፍኩት ሊስት ሾርት ሰብታይትልስ፣ ፋስት ሲን ቼንጅ። ከዚያም ይህን በመጠቀም ሌላ ቪዲዮዎችን ሰርቼ ቫይራል ወጣ። እናም ቻናሉ በተከፈተ በ3 ወር ሞኔታይዝድ ሆነ። አምስተኛው እና የመጨረሻው ስቴፕ ቼንጅ ኢት። በፊት የሰሩ ነገሮች አሁን ላይ ሰሩ ይችላል። ይህን ፎርሙላ ለወራት ከተጠቀምኩ በኋላ ይህ ፎርሙላ እንደማይሰራ ተረዳሁ። ከዚያም ቪዲዮዎቼ እና የቻናል ሬቨኒው መቀነስ ጀመረ። ተመሳሳይ የሆነ ነገር ከገጠማችሁ በቻናላችሁ ላይ ተጠቀሙት ያላችሁት ፎርሙላ ልክ አይደለም ማለት ነው። ወደኋላ ተመልሳችሁ ስቴፕ 3 እና ስቴፕ 4 ሪቫይዝ ማድረግ አለባችሁ። በእኔ ፎርሙላ የጨመርኩት ነገር ሳውንድ ኢፌክቶችን እና ግራፊክሶችን ሰዎችን አቴንሽን እንዲይዙ ጨመርኳቸው። ከዚያም ብዙ ሾርቶችን ይህን አዲሱን ፎርሙላ በመጠቀም ሰሩ። ከዚያም ቻናሉ አዳዲስ ቪዲዮዎችን ማግኘት ጀመሩ። የቻናል ሬቨኒውም በዚህ ወር $20 ወደ $150 በላይ ሰሩ። ቪዲዮውን እስካሁን ያያችሁ ከሆነ ነገር ልንገራችሁ፣ ምንም ያክል ቻሌንጂንግ ቢሆን ከእያንዳንዱ ኤክስፒሪየንስ በመማር ለማለት ነው። እናም ጥሩ ቪዲዮዎችን እንዲደርሳችሁ ሰብስክራይብ በማድረግ ቤተሰቡ። አመሰግናለሁ።